ሰላም ጤና ይስጥልን የተከበራችሁ አድማጮቻችን እንደምን ሰነበታችሁ? ይህ የኢትዮጵያ ገቢዎችና ጉምሩክ ባለስልጣን ከፋና ብሮድካስቲንግ ኮርፖሬት ጋር በመተባበር ዘወትር በዚህ ሰዓት ወደ እናንተ የሚያደርስላችሁ ሳምንታዊ የገቢ ለልማት ፕሮግራማችን ነው። ፕሮግራማችን በዋናነት የሚያተኩረው በፌዴራል የታክስ አስተዳደር አዋጅ ቁጥር 983 ዝባር 08 የተመለከቱትን የታክስ ወንጀሎችና የሚያስከትለውን አስተዳደራዊና የወንጀል ቅጣትን በተመለከተ ይሆናል። ፕሮግራሙን በማዘጋጀቱና በማቅረቡ በኩል እኔ ሰለሞን ዘሪሁንና አዝመራ መላኩ አብረናችሁ ቆይታ እናደርጋለን። እናንተም እስከ ፕሮግራማችን ፍጻሜ ድረስ አብራችሁን ትቆዩ ዘንድ የአክብሮት ግብዣችን ነው። እንግዲህ አዝመራ፣ የታክስ ወንጀል ማለት ታክስ ላለመክፈል የሚፈጸሙ ህገወጥ ተግባራት ማለት ሲሆን ለባለስልጣኑ አሳሳች መግለጫዎችን መስጠት፣ የተጭበረበሩ ወይም ህገወጥ የሆኑ ደረሰኞችን መጠቀም፣ ህገወጥ የሆነ ተመላሽ መጠየቅ፣ የታክስ ህጎችን አስተዳደር ማደናቀፍ፣ የሽያጭ መመዝገቢያ መሳሪያን በትክክል አለመጠቀምን ያካትታል። አዎ ሰለሞን፣ የመጀመሪያውን ወንጀል ስንመለከት ማንኛውም ሰው ሆነ ብሎ በከባድ ቸልተኝነት ለባለስልጣኑ ሐሰተኛ መግለጫ ከሰጠ ወይንም ለባለስልጣኑ ሊቀርብ የሚገባውን መግለጫ አሳሳች ሊያደርግ በሚችል መልኩ የተጭበረበሩ ሰነዶችን ያቀረበ እንደሆነ ከብር 50,000 እስከ 100,000 ብር በሚደርስ የገንዘብ ቅጣትና ከ3 አመት እስከ 10 አመት በሚደርስ ጽኑ እስራት ያስቀጣል ማለት ነው። ስለዚህ አዝመራ፣ ማንኛውም ግብር ከፋይ ለባለስልጣን መስሪያ ቤቱ ተገቢውንና ትክክለኛውን መግለጫ መስጠት ይጠበቅበታል ማለት ነው። ሌላው የተጭበረበሩ ወይም ህገወጥ የሆኑ ደረሰኞች ጋር በተያያዘ ስንመለከት ደግሞ ማንኛውም ሰው የተጭበረበሩ ደረሰኞችን የያዘ፣ ያተመ፣ የሸጠ ወይም ያሰራጨ ወይም የታክስ ዕዳውን ለመቀነስ ወይም ተመላሽ ለመጠየቅ የተጭበረበሩ ደረሰኞችን የተጠቀመ እንደሆነ ብር 100,000 የገንዘብ ቅጣትና ከ7 አመት እስከ 10 አመት በሚደርስ ጽኑ እስራት ይቀጣል ማለት ነው። ሌላው ከዚህ ጋር በተያያዘ ሐሰተኛ ደረሰኞችን ለመስራት፣ ለማዘጋጀት፣ ለማተም የሚያገለግል ማሽን፣ ሶፍትዌር የያዘ፣ የሸጠ፣ ያከራየ ወይንም ደግሞ በሌላ መንገድ ያቀረበ ማንኛውም ሰው 200,000 ብር የገንዘብ ቅጣትና ከ10 አመት እስከ 15 አመት በሚደርስ ጽኑ እስራት ይቀጣል። ከዚህ በተጨማሪም ማንኛውም ደረሰኝ የመስጠት ግዴታ ያለበት ግብር ከፋይ ያለ ደረሰኝ ግብይት ያከናወነ እንደሆነ ከብር 25,000 እስከ 50,000 ብር የገንዘብ መቀጫና ከ3 አመት እስከ 5 አመት በሚደርስ ጽኑ እስራት ይቀጣል። መልካም። ከዚህ በተጨማሪ ደግሞ በአንድ ግብይት በተሰጡ ተመሳሳይ የደረሰኝ ኮፒዎች ላይ የተለያዩ ዋጋዎችን በመዝገብ የሽያጭን ዋጋ ያሳነሰ ማንኛውም ሰው 100,000 ብር የገንዘብ ቅጣትና ከ5 አመት እስከ 7 አመት በሚደርስ ጽኑ እስራት ይቀጣል ማለት ነው። የሽያጩ ትክክለኛ ዋጋ ከብር 100,000 የሚበልጥ ከሆነ የሚጣለው ቅጣት በደረሰኞቹ ላይ ከተመለከተው ከፍተኛው የገንዘብ መጠን ይሆናል ማለት ነው። እንዲሁም የእስራት ቅጣቱ ደግሞ ከ7 አመት እስከ 10 አመት ከፍ ይላል ማለት ነው። በነገራችን ላይ ሰለሞን፣ ግብይት ሳይፈጸም ደረሰኝ የሰጠ ወይንም የተቀበለ ሰው ከብር 100,000 እስከ 200,000 ብር በሚደርስ የገንዘብ ቅጣትና ከ7 አመት እስከ 10 አመት በሚደርስ ጽኑ እስራት ይቀጣል። እንግዲህ በደረሰኝ ታክስን ማጭበርበር ወይንም ደረሰኝን በትክክል አለመጠቀም ምን ያክል ከባድ ወንጀል እንደሆነ ነው የሚያሳየን። ማንኛውም ግብር ከፋይ በደረሰኝ በትክክልና በተገቢው ሁኔታ መጠቀም አለበት። ሌላው ከዚህ ጋር በተያያዘ የምናነሳው ነገር ደግሞ ምንድን ነው? ህገወጥ የሆነ ተመላሽን ከመጠየቅ ጋር ይያያዛል ማለት ነው። ባለስልጣኑን ለማጭበርበር በማሰብ ያልተገባ ተመላሽ ወይም ማካካሻ የጠየቀ ሰው ደግሞ እንደዚሁ 50,000 ብር የገንዘብ ቅጣትና ከ5 ዓመት እስከ 7 ዓመት በሚደርስ ጽኑ እስራት ይቀጣል ማለት ነው። አዝመራ፣ ከተጨማሪ እሴት ታክስ ጋር የተያያዙ ወንጀሎችን ስንመለከት ለተጨማሪ እሴት ታክስ ሳይመዘገብ የታክስ ደረሰኝ የሰጠ ሰው 200,000 ብር የገንዘብ ቅጣትና ከ7 ዓመት እስከ 10 ዓመት በሚደርስ ጽኑ እስራት ይቀጣል። ለተጨማሪ እሴት ታክስ የተመዘገበ ማንኛውም ሰው በተጨማሪ እሴት ታክስ አዋጅ መሰረት የታክስ ዴቢት ወይንም ክሬዲት ማስታወሻ ለመስጠት ፈቃደኛ ካልሆነ ወይንም በተጨማሪ እሴት ታክስ አዋጅ ከተፈቀደው ውጪ የታክስ ዴቢት ወይንም ክሬዲት ማስታወሻ የሰጠ እንደሆነ 10,000 የገንዘብ ቅጣትና የአንድ ዓመት ጽኑ እስራትን ያስቀጣል። ልክ ብለሻል አዝመራ። ታክስን ስለመሰወር ስንመለከት ደግሞ ማንኛውም ሰው ታክስን ለመሰወር በማሰብ ገቢውን የደበቀ፣ የታክስ ማስታወቂያውን ያላቀረበ ወይም ታክሱን ያልከፈለ እንደሆነ ከብር 100,000 እስከ 200,000 በሚደርስ የገንዘብ ቅጣትና ከ3 ዓመት እስከ 5 ዓመት በሚደርስ ጽኑ እስራት ይቀጣል ማለት ነው። እንዲሁም ደግሞ ከተከፋይ ሂሳብ ላይ ታክስን ቀንሶ ገቢ የማድረግ ኃላፊነት የጣለበት ሰው ታክስን ለመሰወር በማሰብ ቀንሶ የያዘውን ታክስ ለባለስልጣኑ ያላስተላለፈ ከሆነ እንዲሁ ከ3 ዓመት እስከ 5
አመት በሚደርስ ጽኑ ስርዓት ይከታል ማለት ነው። ከሽያጭ መመዝገቢያ መሳሪያ ጋር በተገናኘ የሚፈጸሙ ወንጀሎችንና አቅጣጣቶችን سنመለከት ማንኛውም በሽያጭ መመዝገቢያ መሳሪያ የመጠቀም ግዴታ ያለበት ሰው በባለ ስልጣኑ ዕቅና ያልተሰጠው ወይንም ያልተመዘገበ ሽያጭ መመዝገቢያ መሳሪያ ከተጠቀመ ከ3 አመት እስከ 7 አመት በሚደርስ ጽኑ ስርዓት ይከታል። በሌላ መልኩ መሳሪያው በጥገና ላይ ባለበት ጊዜ ወይንም በሌላ በቂ ምክንያት ካልሆነ በስተቀር በሽያጭ መመዝገቢያ መሳሪያ ከታተመ ደረሰኝ ውጪ ወይንም ያለ ደረሰኝ ግብይት ካከናወነ ከ2 አመት እስከ 5 አመት በሚደርስ ጽኑ ስርዓት ይከታል። በሽያጭ መመዝገቢያ መሳሪያው የፊዚካል ማስታወሻ ላይ ጉዳት ያደረሰ ወይንም የፊዚካል ማስታወሻ የቀየረ ወይንም ጉዳት ያደረሰ ማለት ነው ከ3 አመት እስከ 5 አመት በሚደርስ ጽኑ ስርዓት ይቀጣል ማለት ነው። ሰለሞን በተጨማሪም ማንኛውም የሽያጭ መዝገቢያ መሳሪያ ወይም ሶፍትዌር አቅራቢነት ዕቅናና ፍቃድ የተሰጠው ሰው በባለ ስልጣኑ ዕቅና ያልተሰጠውን መሳሪያ ወይም ሶፍትዌር ለገበያ ካዋለ ከ3 አመት እስከ 8 አመት በሚደርስ ጽኑ ስርዓት ይቀጣል ማለት ነው። እንዲሁም ያጠቃቀም መመሪያው ውስጥ ትክክለኛ ያልሆነ መረጃ ካስገባ በተመሳሳይ ከ3 አመት እስከ 8 አመት በሚደርስ ጽኑ ስርዓት ያስቀጣል ማለት ነው። እንዲሁም ማንኛውም የሽያጭ መዝገቢያ መሳሪያዎች ያገልግሎት ማከል ሰራተኛ የሽያጭ መዝገቢያ መሳሪያን ያላግባብ ማለትም ያለ አገልግሎት ማከሉ ወይም ካለ ባለ ስልጣኑ ፍቃድ ውጪ ከገጣጠመ ወይም መሳሪያው ሳይበላሽ ሆን ብሎ ሽጉን ካነሳ ወይም ማካሉን ከቀየረ እስከ 10,000 በሚደርስ የገንዘብ ቅጣትና ከአንድ አመት እስከ 3 አመት በሚደርስ የስራት ቅጣት ይቀጣል ማለት ነው። ስለዚህ አዝመራ ማንኛውም የሽያጭ መዝገቢያ መሳሪያ ተጠቃሚ የሽያጭ መዝገቢያ መሳሪያ አቅራቢ ድርጅት እንዲሁም ያገልግሎት ማከል ከላይ የተጠቀሰናቸውን ወንጀሎች በፍጹም መፈጸም የለበትም ማለት ነው። ካልሆነ ግን ከላይ እንደተመለከትነው በገንዘብና በጽኑ ስርዓት ይቀጣል ማለት ነው። አዎ ሰለሞን እንግዲህ ስልጣን ሳይኖር ታክስን መሰብሰብን በተመለከተ ታክስ እንዲሰበሰብ ስልጣን ያልተሰጠው ማንኛውም ሰው ወይንም አካል ማንኛውንም ታክስ የሰበሰበ ወይንም ለመሰብሰብ የሞከረ እንደሆነ ከብር 50,000 እስከ 75,000 በሚደርስ የገንዘብ ቅጣትና ከ5 አመት እስከ 7 አመት በሚደርስ ጽኑ ስርዓት ይቀጣል። ታክስን ዘግይቶ መክፈል የሚያስከትለውን ቅጣት በተመለከተ ማንኛውም ታክስ ከፋይ በታክስ መክፈያ ጊዜው ውስጥ ታክስ ሳይከፍል ከቀረ ለዘገየበት ጊዜ ለአንድ ወር ወይንም የወሩ ከፊል ለሆነ ጊዜ ባልተከፈለ ታክስ ላይ ተጨማሪ 2% ቅጣት ይከፍላል ማለት ነው። ከደህነት ማጥሮስ እስካንገት ተዘቀ ወዴት እንደርሳለን ከራሳችን ሰርቀ ፈጠን። ሌላው ደግሞ ሰነዶችን ባለመያዝ የሚጣል ቅጣት ነው። በታክስ ህግ መሰረት መያዝ የሚጠበቅበትን ማንኛውም ሰነድ ያልያዘ ግብር ከፋይ በታክስ ህጉ መሰረት ሰነዱን መያዝ በነበረበት የታክስ ዘመን መክፈል ያለበትን ታክስ 20% ቅጣት ይከፍላል ማለት ነው። እንዲሁም ደግሞ ከላይ በተጠቀሰው መሰረት ሰነድ መያዝ ሲኖርበት ያልያዘ ታክስ ከፋይ ሰነዱን መያዝ በነበረበት የታክስ ዘመን መክፈል የሚኖርበት ታክስ የሌለ እንደሆነ ለገቢ ግብር ሲሆን ታክስ ከፋዩ የሂሳብ ሰነድ ላልያዘበት ለእያንዳንዱ የታክስ ዘመን ብር 20,000 ወይም ሌላ ማንኛውም ታክስ ሲሆን ታክስ ከፋዩ የሂሳብ ሰነድ ላልያዘበት የታክስ ዘመን 2,000 ብር ቅጣት ይከፍላል ማለት ነው። ሌላው እንዲሁም ደግሞ ማንኛውም ታክስ ከፋይ ከ2 አመት በላይ የሂሳብ ሰነድ ካልያዘ ለታክስ ከፋዩ የንግድ ፍቃድ የሰጠው አካል ከባለ ስልጣኑ በሚቀርብ ማስታወቂያ መሰረት የታክስ ከፋዩን የንግድ ፍቃድ ይሰርዛል ማለት ነው። አሁን እንግዲህ ሰለሞን የደረጃ 20 ግብር ከፋይ በአዋጅ እስከ ተደነገገው ጊዜ ድረስ ሰነዶችን ይዞ ሳይቆይ ከቀረ ብር 50,000 ይቀጣል። የደረጃ አለ ግብር ከፋይ ደግሞ 20,000 ብር ይቀጣል ማለት ነው። ስለዚህ ማንኛውም በንግድ ስራ ላይ የተሰማራ ግብር ከፋይ አስፈላጊውን ሰነድ የመያዝ ግዴታ አለበት። ግዴታውም በአግባቡ ካልተወጣ ደግሞ ከላይ የተጠቀሱትን ቅጣቶች ይቀጣል ማለት ነው። ሌላው ከዚህ ጋር በተያያዘ የምናየው ከታክስ ከፋይ መለያ ቁጥር ወይንም ቲን ነምበር ጋር የተያዘ ወንጀልና የሚያስከትለውን ቅጣት ይሆናል ማለት ነው። የታክስ ህግ በሚደነግገው መሰረት የታክስ ከፋይ መለያ ቁጥርን ወይንም ቲን ነምበር በታክስ ደረሰኝ በታክስ ዴቢት ወይንም ክሬዲት ማስታወሻ በታክስ ማስታወቂያ ወይንም በሌላ ማንኛውም ሰነድ ላይ ሳይገልጽ የቀረ ግብር ከፋይ የታክስ ከፋይ መለያ ቁጥር ባልተገለጸበት በእያንዳንዱ ሰነድ ብር 3,000 ቅጣት ይከፍላል። ሌላው ማንኛውም ግብር ከፋይ የታክስ ከፋይ መለያ ቁጥርን ሌላ ሰው እንዲጠቀምበት የሰጠ እንደሆነ ወይንም የሌላ ሰው ታክስ ከፋይ መለያ ቁጥር
ወይንም ቲን ነምበር የተጠቀመ እንደሆነ 10 ሺህ ብር የገንዘብ ቅጣት ይከፍላል። አዎ አዝመራ፣ እንግዲህ እዚህ ላይ የምናየው ነገር ምንድነው? ቲን ነምበር ለሌላ ሰው አሳልፎ መስጠት ወይም የሌላ ሰው ቲን ነምበርን መጠቀም ምን ያክል እንደሚያስቀጣ ነው። እንዲሁም ደግሞ ማንኛውም ግብር ከፋይ የግብር ከፋይ መለያ ቁጥሩን ወይም ቲን ነምበሩን ለሌላ ሰው አሳልፎ ሰጥቶ ወይም በሌላ ሰው ቲን ነምበር ተጠቅሞ ያገኘው ጥቅም ከ10 ሺህ ብር የሚበልጥ ከሆነ የሚከፍለው የገንዘብ ቅጣት መጠን ካገኘው ጥቅም ጋር እኩል ይሆናል ማለት ነው። ለምሳሌ ስንመለከት አሁን ለምሳሌ የሌላ ሰው ቲን ነምበር ወይም የግብር መለያ ቁጥር ተጠቅሞ ያገኘው ገንዘብ 100 ሺህ ብር ቢሆን ቅጣቱም የሚሆነው 100 ሺህ ብር ነው ማለት ነው። ስለዚህ ማንኛውም ግብር ከፋይ የግብር ከፋይ መለያ ቁጥሩን በአግባቡ መጠቀም ይኖርበታል ማለት ነው። ከዚህ ጋር በተያያዘ የምናነሳው ነገር ደግሞ ምንድነው? የታክስ ማስታወቂያን ዘግይቶ ማቅረብ ስለሚያስከትለው ቅጣት ይሆናል። በሕግ በተወሰነው ጊዜ ውስጥ የታክስ ማስታወቂያ ግዴታውን ያልተወጣ ታክስ ከፋይ ወይም ግብር ከፋይ ለዘገየበት ለእያንዳንዱ የታክስ ጊዜ ወይም ከፊል ለሆነው ጊዜ ያልተከፈለውን ታክስ 5% 20% እስኪሞላ ቅጣት ይከፍላል ማለት ነው። ለመጀመሪያው የሂሳብ ጊዜ ወይም ከፊል ለሆነው ጊዜ የታክስ ማስታወቂያ ያላቀረበ ሰው እስከ 50 ሺህ በሚደርስ የገንዘብ ቅጣት ይቀጣል ማለት ነው። ልክ ነህ ሰለሞን። ስለዚህ ማንኛውም ግብር ከፋይ የታክስ ማስታወቂያ ለባለስልጣኑ በወቅቱ ማስታወቅ ይጠበቅበታል ማለት ነው። ታክስን በመሸሽ የሚጣል ቅጣትን በተመለከተ ደግሞ በባለስልጣኑ የታክስ ከፋይ የግብር ስሌት ሲሰራ ከግብር ወይንም ታክስ ለመሸሽ ቢሞክር ወይንም እቃዎቹን ቢደብቅ የታክስ ግምቱ በከፍተኛው ግምት ይገመትበታል ማለት ነው። በመቀጠል ደግሞ ከቴምብር ቀረጥ ጋር በተያያዙ ያሉ ወንጀሎችን ብናነሳ። መልካም አዝመራ። ማንኛውም ሰው በመስክርነት ካልሆነ በስተቀር የቴምብር ቀረጥ ሊከፍል ሲገባ የቴምብር ቀረጥ ያልተከፈለበትን ሰነድ ስራ ላይ ያዋለ ወይም የፈረመ ወይም የቴምብር ቀረጥ ላለመክፈል ወይም አነስተኛ የቴምብር ቀረጥ ለመክፈል በማሰብ የአንድን ሰነድ ትክክለኛ ባህሪ ያልገለጸ ወይም የደበቀ እንደሆነ ከብር 5000 እስከ 50000 በሚደርስ የገንዘብ ቅጣትና ከ3 ዓመት እስከ 5 ዓመት በሚደርስ ጽኑ እስራት ይቀጣል ማለት ነው። እንዲሁም ማንኛውም ሰው ቴምብሮችን ወይም ቴምብር የታተመባቸውን ሰነዶች ሳይፈቀድለት የሸጠ ወይም ለሽያጭ ያቀረበ እንደሆነ ከብር 5000 እስከ 25000 በሚደርስ የገንዘብ ቅጣትና ከ3 ዓመት እስከ 5 ዓመት በሚደርስ ጽኑ እስራት ይቀጣል። ሌላው የታክስ ህጎች አስተዳደር ማደናቀፍ የሚያስከትለውን ቅጣት ስንመለከት በታክስ ህጉ መሰረት ግዴታውን እየተወጣ ያለን የታክስ ሰራተኛ ያደናቀፈ ወይንም ለማደናቀፍ የሞከረ ማንኛውም ሰው ከ1 ዓመት እስከ 3 ዓመት በሚደርስ እስራት ይቀጣል። የታክስ ህግ አስተዳደርን ያደናቀፈ ወይንም ለማደናቀፍ የሞከረ ማንኛውም ሰው ከ10 ሺህ ብር በማያንስ የገንዘብ ቅጣትና ከ3 ዓመት እስከ 5 ዓመት በሚደርስ ጽኑ እስራት ይቀጣል። ከዚህ ጋር አያይዘን የምናየው ምንድነው አዝመራ? ልዩ ልዩ ቅጣቶችን ነው። እንግዲህ ልዩ ልዩ ቅጣቶችን ስንመለከት ማንኛውንም ለውጥ ያላሳወቀ ግብር ከፋይ 20 ሺህ ብር የገንዘብ ቅጣት ይከፍላል ማለት ነው። ማንኛውንም ለውጥ ማለት ምንድነው? የንግድ ስራ ቦታውን ሊሆን ይችላል ለውጡ፣ ወይም የቀየረው ወይም የንግድ ዘርፉን ይሆናል። እነዚህ አይነት ለውጦችን ለባለስልጣን መስሪያ ቤቱ ያላሳወቀ 20 ሺህ ብር የገንዘብ ቅጣት ይከፍላል ማለት ነው። ስለዚህ ማንኛውም ነጋዴ ለውጥ በሚያደርግበት ጊዜ ለባለስልጣኑ ማሳወቅ ይኖርበታል ማለት ነው። ማንኛውም ሰው በኢትዮጵያ ውስጥ ኗሪ ካልሆነ ሰው ጋር የተደረገን ውል ለባለስልጣኑ ያላሳወቀ ሰው ይህንኑ ሳያሳውቅ ለቀረበት ለእያንዳንዱ ቀን ብር 1000 ቅጣት ይከፍላል ማለት ነው። ሌላው ደግሞ ምንድነው? በአዋጁ መሰረት ግንኙነት ካለው ሰው ጋር የሚያደርጋቸውን ግብይቶች ዝርዝር ጉዳይ ለባለስልጣኑ ያልገለጸ ሰው ብር 1000 የገንዘብ ቅጣት ይከፍላል ማለት ነው። እንዲሁም ደግሞ ማንኛውም መረጃ የመስጠት ግዴታ ያለበት ሰው ባለስልጣኑ የሚጠይቀውን መረጃ ለባለስልጣኑ ያልሰጠ እንደሆነ እንደ ሁኔታው መረጃውን ያልሰጠው ሰው ወይም መረጃ የተጠየቀው መስሪያ ቤት የበላይ ኃላፊ 5000 ብር ቅጣት ይከፍላል ማለት ነው። በአጠቃላይ ማንኛውም ግብር ከፋይ በሕግ የተጣለበትን ግዴታ በአግባቡ መወጣት አለበት። የሚጠበቅበትን ግብርና ታክስም በወቅቱ ለባለስልጣን መስሪያ ቤቱ አስታውቆ መክፈል ይጠበቅበታል። ልክ ብለሻል አዝመራ። ግብር መክፈል የሁሉም ዜጋ ኃላፊነት መሆኑ እንደተጠበቀ ሆኖ የምንከፍለው ግብር ዞሮ ዞሮ የሚጠቅመን እኛን ስለሆነ በአግባቡ ግብራችንን በመክፈል የምንወዳትን ሀገራችንን እናልማ፣ ኃላፊነታችንን የምንወጣ እያል የዛሬውን ዝግጅታችንን በዚህ እንቋጫለን። ሰላም ሁኑ። ግዴታውን የተወጣ ይጠይቃል ሞኑ መብቱ ራሱ ለህግ እያስገዛ ያስከብራል ነፃነቱ ትምህርት ቤቱ ሲያምርበታል።